እሺ ያ ማውጫ እየፈለጋችሁ በላይ ትሞክሩ አሉን እቺን ሮራን እንፈልጋ ሮራን ሰርታችሁ እዚህ ጋር ይሄን ፖዚሽን ስሩ ይሄን ፖዚሽን ማለት ይፈቅድላችኋለሁ ግን ያንን ነው የምፈልገው እዚ ከዛ እዚህ ጋር ያለው መከፈት ከዛ እዚ ጃምፓን አሳዩ ስፔስ ቦታ ተጠቅማችሁ እዚህ ጋር ከዛ ይሄ መክስ ምት ከዛ ስርከት ነው
የኔ ዳንስ ብዙ መገለጫዎች ናቸው ያሉት። በጣም ማለት ነው ምክንያቱም እንደኛ ነገር በጣም ከልጅነት የጀመረ ነው ዳንስ ኮንቴምፖራሪ ዳንስ የጀመርኩት እና ለኔ በጣም የተለየ ስሜት ነው ምክንያቱም እንደምታቂ ኮንቴምፖራሪ ዳንስ ዝም ብለሽ ዳንሰሽ ብቻ ምትወጪው አይደለም። በጣም ብዙ መልክቶችና ብዙ ነገሮችን በውስጡ አስተላልፈሽበት ምትሄጂ ነው። ኢቭን ሲታዝኝም ታዝኛለሽ ገባሽ ደስ እንትልሽ ደስ ይለሽ ደስ የሚል ነገር ልትሰሪበት ትችያለሽ። በውስጦቹ ብቻም ብዬ ልንገርሽ ይሄን ብዬ የማልጨርሰው ነገር ብዙ ገልጠሽ የምትጨርሽባቸው ነገሮች ናቸው ኮንተምፖራሪ ዳንስ ማለት ማለት ነው። በውስጡ ብዙ ማብራራት የምትችይበት ወቅታዊ ነገሮችን የሚሆን ያሉታዊ ነገሮችን የሚሆን በጣም ብዙ ነገር ኮንተምፖራሪ ዳንስ በጣም ከላይፍሽ ጋር ልታቆራኝ የምትችይ ራሱን የቻለ ሙያ ብዬ ነው የማስበው ዳንስ ማለት ነው። እናም ቃላትም ያጥረኛል እንዴት አድርጌ እንደምገልጸው እውነት ለመናገር ረጅም ዓመት ስለሰራውበት በውስጤ በጣም ልዩ ስሜት አለው። የጀመርኩት በጣም ልጅ እያለሁ ነው የጀመርኩት እና በአካባቢያችን የሆነ ስለ ዳንስም አይደለም ብቻ ግን የሆነ ትሬኒንግ ሊሰጡ ይፈልጋሉ ፈረንጆች እና ልጆች ይፈልጋሉ ምናምን ሲባል እዛ በአካባቢያችን ላይ ተሰበሰብን ምናምን ነገር ከዛ በጣም ብዙ ተማሪዎች ነበር በጣም ብዙ ልጆች ነበር እዛ ምንሰራ የነበረው እና ከእነሱ የተወሰነ ሰው ተውጣቶ ረጅም ዓመት ትሬኒንግ ወስደን በዳንሱ ዙሪያ እየሰራ ብዙ ዋጋ ከፍለንበታል ብዬ ነው የማስበው እኛ ማለት ነው። ምክንያቱም እንዳልሽው ነው ኮንቴምፖራሪ ዳንስ አሁንም ራሱ ውስጥ ለአሁን ራሱ ይቀረዋል በጣም ማለት ነው። ህዝቡ በጣም አንደርስታንድ አድርጎታል ሳይሆን ተረድቶታል ብሎ ለማለት ይከብዳል፣ ግን ያውቀዋል ብንል ይቀላል። ተረድቶታል ብለሽ ከማለት ስለ ኮንቴምፖራሪ ዳንስ አሁን የተወሰነ ይምተዋለው እንጂ ሙሉ ለሙሉ አሁንም ህዝቡ አውቆታል ኮንቴምፖራሪ ዳንስ ለምዶታል ብሎ ማለት ይከብዳል። እኛ ህዝብ ላይ በጣም የመረዳት ችግር አለ። አንደኛ ነገር ሰርተውት ለማያውቁት ተማሪዎች ምናምን ነገር በጣም ሲታገሉ ለማወቅ ሲጥሩ ምናምን ነው የምታዩ። አንደኛ የሚመጡት እኛ ጋር ራሱ ለመማር በጣም ኢንተረስቱ ያላቸው ናቸው። ሲጀመር አንድን ነገር ማንም ሰው ሳይፈልገው አይሰራም። ፈልገሽው ነው የምትመጪው። ወደዛ ሙያ ጋር ደግሞ ስትሄጅ ፈልገሽ ስትሄጅ ደግሞ በጣም ትታገያለሽ፣ በጣም ብዙ ትሰሪያለሽ ማለት ነው። እና ተማሪዎች ላይ በጣም ለስራውም ለማወቅ ያላቸው ጉጉት ያላቸው ትግል በጣም ያስደስተኛል በጣም ማለት ነው። ነፍሰጡር ብለን ስንጠራው ሊከብድ ይችላል፣ ግን እኔ አሁን ይሄ ያየሽኝ ነፍሰጡር ያየሽኝ ሶስተኛ ልጄን ነው እና የሰራው በሚልበት ሰዓት ለምሳሌ አሁን ለእኔ ለእርግዝና ሊፈቀድልኝ የማይችሉት እንቅስቃሴዎች አልሰራም። ላይክ አሁን መጠማዘዝ ምናምን ይሄ በጣም መዝለል ምናምን እነዚህ ነገሮችን ስለማልሰራ ይሄ ቴክኒካዊ ነገሮች የሆኑት ነገሮች ለእኔ ብዙ አይከብድም እና በጣም ራሴን ጠብቄ ነው የምሰራ። ያደክማል፣ ትንሽ ድካም አለው ምናምን፣ ግን ያው እንደምታየው የስራ ባልደረቦቼም ስላሉ የእነሱ እገዛ ስላለበት ብዙ የስራ ጫና አይበዛብኝም። ግን ለመንቀሳቀስ ብዙ ገድሬ ነገር የለም እንዳልኩሽ፣ የማይፈቅደውን ነገር ሳላደርግ መጠማዘዝ፣ ሌላ ይሄ መወጠር፣ መዝለል ምናምን የሚሉትን ነገሮች ሳልሰራ ነገሮችን መስራት እችላለሁ። ብዙ አይከብድም። እየታየን ያለ ነገሮች አሉ፣ ያው እያየናቸው ያላቸው ነገሮች አሉ። የተለያዩ ያው እኛ የመጀመሪያዎቹ ብንሆንም ብዙ የዳንስ ተቋማቶች ደግሞ ኮንቴምፖራሪ ዳንስን ራሳቸው በገባቸው በሚፈልጉት ባወቁት ስታይል እየሰሩበት እና እየለመዱት እያወቁት ነው እያሳወቁም ነው ያሉት ነው ብዬ የማስበው። ስለዚህ ሁሉም በራሱ መንገድ ከጣረ፣ ሁሉም በራሱ መንገድ ከሰራ ምን ካለ የሚፈለግበት ቦታ ላይ ይደረሳል ብዬ አስባለሁ። ያንንም የማስበው ሀገር ውስጥ እንዳልኩ ኮንቴምፖራሪ ዳንስ የምንፈልግበት ቦታ ጋር ለማድረስ ትንሽ ብዙ መስራት ይጠበቅብናል ብዬ አስባለሁ። ያው ወደ ተመን ማን ነው ያለውን የሀገራችን ህዝብ አዌርነስ ከመፍጠር አንጻር ማለት ያ ካለ ከተባበረ አርቲስቱ አብሮ በጋራ ከሰራ ማድረስ የሚፈለግበት ቦታ ላይ ይደርሳል ብዬ ማሰብ አያዳግተኝም። ምክንያቱም የሚፈለገው እኛ አዌርነሱን መፍጠር መቻላችን ወደ እሱ ወይም ደግሞ እኛ ጋር ዳንሱን ለማየት የሚመጣውን ሰው በደንብ ገብቶት ወይም ደግሞ አውቆት እንዲሄድ ወይ ኮንቴምፖራሪ ማለት ይሄ ነው ማለት ነው ብሎ። ምክንያቱም አሁን እንደምታየው ቲቪ ላይ በተለያየ ዳንስ ስታይሎች ይገለጻሉ፣ ኮንቴምፖራሪ በተለያዩ ክሊፖች ላይ ይሰራል። ይሄ ዳንስ ስታይል ከየት መጣ ምናምን ነገር ሲባል ያው ሰው ያወራል፣ የሚያውቀውን ይነጋገራል እርስ በራሱ። ስለዚህ በዛ መንገድ ወደፊት ማስኬድ ይቻላል ብዬ አስባለሁ። እኛ ሀገር ውስጥ ዳንሰኛ ሆኖ መስራት በጣም ከባድ ነው። እኔ የእነሱን ፍላጎት አልገድም፣
ስራት ከፈለጉ ሊሰሩ ፈልጋለሁ። ግን እኔ የኔ ፑሽ የለም፣ የኔ ግፊት የለም። ዳንሰኛ እንዲሆኑ እኔ ዳንሰኛ ስሙን ሁሉም እንዲደንሱ ምናምን የማድረግ ጥረት የለም ልጆቼ ላይ ማለት ነው። ግን ይሞክራል፣ ማንኛውም ልጅ እንደሚሞክር ያው እናቴ ዳንሰኛ ናት ወይም እናትሽ ዳንሰኛ ናት ምናምን ሲባል ያው ልጅ የራሱን የሚችለውን ይንቀሳቀሳል። እንደዚህ አይነት ነገር ያደርጋሉ። ግን እኔ ብዙ አልጠፋቸው ዳንሰኛ እንዲሆኑ ካለውም የሀገራችን የታሪክ ሁኔታ ማለት ነው። እኔም በጣም ነው የማመሰግንሽ።